እንችል ሶስተኛው እና በጣም የገረመኝ የአብይ አማሮች ናቸው እሱ ያየሰው የአብይ አማሮች ነው የሚላቸው እንዳለ እና የአብይ አማሮች ታሪክ እያንዳንዳቸውን እዚህ መዘርዘር አልችልም አንብቡት እንግዲህ የአብይ አማሮች እንግዲህ ይሄ የአብይ አማሮች እነዚህ እነዚህ ቃላቶች የተለመ ጥቁር አማሮች የሚል ነበረ ስሙ ሟቹ ተስፋ ገብራ የሚያነሳው አማራ ኢትዮጵያን አማንትን ኦርቶማራ የሚልም ነገር ነበረ ደግሞ ዶክተር ፀጋይ ራርሳ የሚያነሳውም ነበረ መሰለኝ እና አሁን በብዘ ጋ ምንምናየው የአብይ አማሮች የአብይ አማሮች ናቸው ግን የአብይ አማሮች ናቸው የእነሱን ታሪክ በሰፊው እንሰማለን የንጉሱ ጥላውንን ታሪክ እንሰማለን አስገራሚ የሆነ ሰው የዳንኤል ክብረትን እንሰማለን የደመቀ መኮንን እንሰማለን የአብን ሰዎች እንሰማለን ብዙም ባይሆን ግን የአብያ ማሮች ውስጥ ያሉ ሰዎች ናቸው የአብያ ማሮች ውስጥ አብኖችም አሉ የግንቦት ሰባት ሰዎችን እንሰማለን ሚዲያዎቹን ጨምሮ እናቶ አንዳርጋቸው እንሰማለን ትንሽ አርቲስት ታማኝ በየነ ላይ ጠንከር ያለ ይመስለኛል በብዙ ቦታዎች ላይ እንግዲህ የተጻፈ ነገር ስለሆነ በታማኝ በየነ በጣም ጠንከር ብሎ ነው የተነሳበት እሱንም እናያለን የብልጽግና የአቢ ደርጎች የሚባሉትንም እናያቸዋለን መድፈኛ ቄሶች ታንከኛ ፓስተሮች ምናምን ተብሎ የተጠቀሱትንም በመጽሐፉ ላይ የምንመለከተው ነው ከአብይ አማሮች ጋር በተያያዘ እንደው በጣም ለእኔም ኢንትረስቲንግ የሆነ እኔ እንዳልኳችሁ በጽሁፍም የጎንደር ስኳድ ስላችሁ የነበረ በዛ መልኩ ያየ ሰው ባይገልጸውም ግን የጎንደር ስኳድ መሪዎች ምን አይነት ወንጀል ሲፈጽሙ እንደነበረ ዛሬ ከያየ ሰው መጽሐፍ ትሰማላችሁ ትሰማላችሁ ያኔ ኤርሚያስ የተናገረው ምን ነበረ እንደምትሉኝ እርግጠኛ ነኝ ማን ነው የጎንደር ስኳዱ መሪ ያልኳቸው የነበረው የጎንደር ስኳዱ መሪ እስቲ ያስታውስ ማን ነበር ያልኳቸው አገኘው ተሻገር አገኘው ተሻገር ምን ወንጀል ፈጽሞ ነበር ብያቸዋለሁ ከአበረ አዳሙ ጋር በተያያዘ ከሲዩዲን የሄደው በፊት የእኔ የነበርኩበት እኔ ዞን ሁለት አስተዳደር ነው የነበርኩት ብያቸው ሜክሲኮ የሚገኘው ማለት ነው ከፖሊስ አጠገብ የወረዳ 21 የምርመራ ኃላፊ አዛዥ ሳይሆን ምርመራ ላይ ያው ምክትል አዛዥ እንደማለት ነው እኔ በነበርኩ ሰዓት የነበረ በኋላ ጥሎ አርበኞች ግንባር የገባ ከአርበኞች ግንባር ወጥቶ ኤርትራ የገባ ከኤርትራ ወጥቶ ሲዩዲን የሄደ ሲዩዲን ገብቶ ግንቦ ሰባት የገባ ከግንቦት ሰባት ወጥቶ ወደ አማራ ምናምን ውስጥ ገባ መጨረሻ ለውጥ መጣ ሲባል የማስተርሱንም የሰራው በፖሊስ እና ሎካል ፖሊስ ላይ ነው ማስተርሱንም የሰራው ፔፐሩ በነገራችን ላይ የምትፈልጉ ሰዎች ይሳት አሁን ያለው ላይብራሪ ውስጥ ወይም የሳት የድሮ እዚህ ላይብራሪ የእሱ የማስተርስ ፔፐር አለ ላይብራሪ ውስጥ ዋን ኦፍ እኔ በማስተርሱ ላይ አስተያየት ከሰጠውበት ኮሚኒቲ ፖሊስ ዴቨሎፕመንት ላይ ማለት ነው ይሄ ሰው ከሲዩዲን ሄደ አበራዳሙ የአማራ ክልል ፖሊስ ሆነ ከዛ በኋላ ጸብ የገጠመው ከማጋ ነው ከጎንደሩ ስኳድ መሪ ጋ ነው ጸብ የገጠመው የዛኔ የአማራ ክልል ፕሬዚደንት ማለት ነው ን አንዳንዶችም ምንት ሲሉ ነበር ማነው አበረ አዳሙን ያስገደለው ማን ያስገደለው አበረ አዳሙን የሚል ጥያቄ ሳነሳ ነበር ኤንድ ተናግር ያለው በቅርብ ቀን በተደር ከማርያም ማየት ጋር በነበረ ውይይትም አንስቻለሁ ከአመት በፊት አንስቸዋለሁ የአበረ አዳሙ በሞተ በተገደለ በሶስተኛው ቀን ነው ያነሳሁት ቢኮስ ከመመቱ አስር ቀን በፊት አግኝቸው ስለነበርን ነው ቅድም እንዳልኩት የቆየ ግንኙነት ነው የነበረን ካበረ ጋር እዛ ሲዩዲንም የሆነ ሰው አለ አብሮ ኮኔክት የሚያደረገን የቆየ ግንኙነት ነው አበረ አደመ። እና አበረ ጸብ ወደ አስር ገጽ ጽፎ የወለውን ሁኔታ ጽፎ ይሄ ሊገሉኝ ነው እነማን ናቸው የሚገሉ እነ አሁን የጠቀስኩት ሰው ማለት ነው አገኘው ተሻገርና ቲሙ ፋይናሊ ምን ሆነ ይህን አልሰማችሁም ከኔ ላንብብላችሁ ገጽ ሶስት መቶ ሀምሳ ስምንት በነገራችን ላይ እዚህ ታሪክ ውስጥ ተመስገን ደሳለኝም አለ ምናልባት ማመን ያልቻለችው ሰዎች ያየ ሰው ራሱ ከባዶ አደለም የጻፍ ከተመስገን ደሳለኝ ሰምቶ ነው የጻፈው ሶስት መቶ ሀምሳ ስምንት እንዲህ ባለ ያልተቋረጠ የጭካኔ ድርጊት ውስጥ ያሉት የኦዴድ የብልጽግና መሪዎች እኔንም በተመሳሳይ ሊያስወጉድ የንቢችሉ ማለት አልቀረም በእርግጥ የኦዴድ ብልጽግና ሰዎች ብቻ አይደሉም በመርዝ ሰውን በመግደል የሚታወቁት የአብይ አማሮች የአብይ አማሮች እያልኩ የምጠራቸው የአማራ ክልል ሎሌዎችም ይህንን ነገር እንደተገበሩት ተሰምቷል እዚህ ጋር ተመስገን ደሳለኝ በእስር ቤት ቆይታችን የነገረኝን ልጥቀስላችሁ ተመስገን ደሳሌኝ ነው ጋዜጠኛ ተመስገን ደሳሌኝ ለያየ ሰው የነገረው ማለት ነው ዛሬ ጎንደር ስኳድ ሊያብድ ነው በቃ ከዚህ ተነስቶ እዚህ ጋር ተመስገን ደሳለኝ በእስር ቤት ቆይታችን የነገረኝን ልጥቀስ የፖሊስ ኮሚሽነር የነበረው አበራዳሙን ማን የገደለ ይመስልሃል ብሎ ጠየቀኝ ተመስገን ማለት ነው የፖሊስ ኮሚሽነር የነበረውን አበራዳሙን ማን የገደለ ይመስልሃል ብሎ ጠየቀኝ እኔ ያው ተመርዞ የሞተው የተባለው አይደል በማለት ዝርዝሩ እንዲነግረኝ በመፈለግ አኳሃን ጠየቅኩት ከዛ ተመስገን ነው የሚመልስለት ምን አለ ተመስገን አገኘው ተሻገር ነው የመረዘው ሲለኝ ግራ ተጋባሁ ወያኔ ራያን ከያዘ እንደ ቴዎድሮስ ራሴን አጠፋለው በሚለውና ሌሎች ዝነኛ ንግግሮቹ የሚታወቀው አገኘው ተሻገር በወቅቱ የአማራ ክልል ረሰ መስተዳድር ነበር ምላሹ ግር እንዳለኝ የተረዳው ተመስገን ጉዳዩን በፍጥነት ማብራራቱን ቀጠለ ስለዚህ አገኘው ተሻገር ነው የመረዘው የገደለው ማለት ነው ያገኘው ሚስት ቅማንት ነች ይሄ ተመስገን ነው የሚነግረው ያገኘው ሚስት ቅማንት ነች አበረ ወደ ቅማንት ለመዝመት አንድ ኦፕሬሽን አቅዶ ሰራዊቱን አንቀሳቀሰ በዚህ ወቅት አገኘ ደውልና ዘመቻው እንዲያቆም ነገረው አበረም የአለቃውን ትእዛዝ ማክበር መፈጸም ግዴታም ቢሆን ይሄኛውን ተልኮ ግን ከመፈጸም እንደማይመለስ አስረዳው ከዚያም አበረ የቅማንት ዘመቻውን አካሂዶ ተመለሰ በዚህም የሚስቱን የቅርብ ቤተሰቦች ጨምሮ በርካታ ዘመዶችን በአበረ ዘመቻ ያጣዋገኘው ተበሳጨ ከዚህ ጊዜ ወዲህም ተጠማመዱ በመጨረሻም መርዞ ገደለው ማለት ይሄ አንድ ኮምፖነንት ኦፍ ስቶሪ ሊሆን ይችላል አንዱ የተመስገን የሚያቀው አንደኛ ታሪክ ሊሆን ይችላል ያ ግን የዘለቀ ከዛ በላይ የተሻገረ ልዩነት ነው ያለው ባገኘው ተሻገርና አዳሙ መካከል አንደኛ ሄዶ ሄዶ እስኳዱን ደርሶበታል ያገኘው ተሻገርን ገዳይ ቡድን ደርሶበት ነበረ አበረ በጣም ከሚጸጸትበት ነገር አንዱ በወቅቱ የዚህ የግድያው ላይ ራሱ የነዚህ ዶክተር አምባቸው ላይ የፈጸማቸው ጥፋቶች ነበሩ በስሜት በምናምን ተመርኩዞ ግን እዛ አካባቢ ያለ ባገኘው ተሻገር የሚመራ ስኳድ እንዳለ ገዛይ ቡድ እንዳለ ደረሰበት መጨረሻ እሱንም እንደማይምሩት አወቀ ሁለቱም ተጠማመዱ ያኔ አገኘው ተሻገር ሸሽቶ አዲስ አበባ ሄደ እኔ ሳገኘው አበረ አገኘው ተሻገር ሆቴል ተከራይቶ አዲስ አበባ ነው ያለው ከዛ አብይ ደውልና ለምንድን ነው ማትሄደው ባህር ዳር ይለዋል አይ እንዴት ነው የሚሄደው ባህር ዳር አበረ ባለበት እንዴት በህይወት ኖራለው ይለዋል አስራ አምስት ቀን ማለት ነው ሆቴል ተከራይቶ ደን በኋላ ከሆነ ቀን በኋላ ምስኪኑ አበር አዳሙ በመርዝ ተመረሰ የሚሆነውን ይኸው አሁን እውነቱ ገባችሁ የጎንደር ስኳድ ተመሳሳይ ኦሮሚያ ላይ ያየነው አይነት ስኳድ ነው የነበረው ይሄ ከጎንደር ህዝብ ጋር ልታያይዙ የምትሞክሩ ማለት እንትና አገኘው የጎንደር ወኪል ነው ማለት ነው እንደዛ ስትሉ አንዳንድ በጣም የሚያሳፍር ነገር እመለከታለው የጎንደር ህዝብ ምናምን ጥላቻም አገኘው ተሻገር የጎንደርን ህዝብ ይወክላል ወይስ የጎንደር ህዝብ በሽታ ነው የጎንደር ህዝብን ከወዳጁ የትግራይ ህዝብ ያጣላ ሰው ነው አብሮ የኖረ ስንት ዓመት የኖረውን ሰው ነው ይሄ ህዝብ የሌላው ህዝብ ጠላት ነው መጥፋት አለበት የኢትዮጵያ ጠላት ነው ያለው አገኘው ተሻገር ቢሎንግ ታደረገዋል አገኘውን መጥፋት ሲገባ ዘን እሱን ታከ የከሌ ጥላቻ ብለ ትመጣለ የሆነ ዓላማ ያስፈጽምልኛል ፌዴሬሽን ምክር ቤት ስላለ ብለ በዛ የዛ ተንኮል እና የዛ ሴራ በዘንብ አልሄደበትም ቢሄድበት ትልቁ ተንኮል አገኘው ተሻገር ከክልሉ ፕሬዚዳንትነት ተነስቶ ፌዴሬሽን ምክር ቤት የመጣበት ነው ሌላኛው ተንኮል ከስኳዱ በተጨማሪ ከግድያው ስኳድ በተጨማሪ ን ምን ሊሆን እንዳለ ደግሞ የዛሬ ሳምንት አገኘው በግልጽ ተናግሯል የማንነትና ወሰን ውሳኔ ልንወስን እንደሆነ ተዘጋጅተናል ብሏል ስለዚህ የአገኘው ጉዳይ የስኳዱ ጉዳይ ልታደባብሱ በጎንደር ህዝብ ስም ልትሸፋፍኑ የምትመጡ ሰዎች ትክክል አይደለም አገኘው የጎንደር ህዝብን አይወክልም እንደውም አገኘው ተሻገርና ቡድኑ እስኳዱ የጎንደርን ህዝብ ከሌላው የአማራ በዚህ መልኩ ግድያ እየፈጸመ እስኳዱ እየፈጸመ አበራዳሙ አይንክ የጎጃም ሰው ነው እንደምታውቁት ይህን የፈጸመ ሲቀጥል ደግሞ የወንድሙን የጎንደርን ህዝብ ከትግራይ ጋር የሚያጣላ ሰው ነው እሱም ቢሎንግ ከአርገ እንዴት ነው ልትኖር የምትችለው ያ እውነት ግን ይኸው እንደ መደምደሚያ ያየሰው መጽሐፍ ላይ የምታዩት ነገር ነው ይሄ ሶስተኛ ነው አራተኛ የትግራይ ጦርነት ነው የትግራይ ጦርነት ምናልባት ከመጽሐፉ ከስልሳ በመቶ በላይ የሸፈነ ከአምሳ ከስልሳ በመቶ በላይ የሸፈነ ይመስለኛል ያየ ሰው እኔም ነገሮች ይነበቡና ወይም ከጊዜያቶች በኋላ የትግራይ ጦርነትን በደንብ ባነሳው መርጣለው ዲቴይል አልገባ ማለት ነው እንዳልኩት የዚህ ጽሁፍ ትልቁ ጥቅም ያየ ሰው መጽሐፍ ላይ የተነገሩ ነገሮች ቢኖሩም በትግራይ ጦርነት ከትግራይ ወገን ያለውን ብዙ አላዳምጥ ነው ከትግራይ ወገን ከትግራይ ሳይድ ያለውን። ብዙ ያልተነገሩ ነገሮች አሉ ሰው ያየ ሰው ከትግራይ ሳይድ ያለውን ነገር አምጥቶ ነግሮናል ከትግራይ አካባቢ ያለው ምን ጦርነቱ በትግራይ ጀነራሎች አይን በህወት አይን በትግራይ ኮሚኒቲ አይን ጦርነቱ የፈጠረው ችግር ሙሉ የምንመለከተው ቅድም እንዳልኩት ካለማጋነን ከ በመቶ በላይ የመጽሐፉ ይዘት የትግራይ ጦርነቱ ላይ ያተኮረ ይመስለኛል እያንዳንዱ ነገርም የተያያዘው ከዛ ጋር ነው ስለዚህ ያንን ራሱን ችሎ የመወያያ ነጥቦችን መሆን ይችላል ግን እንደው ኢምፖርታንት ለ ለሶስት ነገሮች ለማንሳት አንደኛ ከትግራይ ሳይድ የተጠቀሱ ነገሮች ለምሳሌ ከጦርነቱ በፊት የአብይ አህመድ ዝግጅትና የህወሀቶች ባዶ ፕሮፓጋንዳ በጣም ነው የሚያሳፍረው ሳነበው በጣም በጣም ባዶ ፕሮፓጋንዳ ነበር የነበረው እና ጽፎታል ገጽ ስድስት ላይ ህወት ሚዲያ ላይ እንጂ ሜዳ ላይ የለም ብሎ ነው የጻፈው እና ስሪሊ ቁጥሩ ራሱ እንግዲህ እንደተጠቀሰ ነው የሰራዊቱ መጠን ያንን ቁጥር ብቻ ተይዞ ነበረ ወይ የመቀሌ ሰላማዊ ሰልፍ ሲደረግ የነበረው ወዘተ ወዘተ ብሎ ሰው መጠየቅ ያለበት ነው እና ከጦርነበት በአንድ በኩል የአብይን ዝግጅት የምታቁት ነው በሌላ በኩል ግን በተለይ ህወት ምንም አይነት ዝግጅት የሚታይበት ነገር አላየንም። አያሳይም ይሄ መጽሐፍ ቢያንስ ቅድም እንዳልኩት በሰራዊቱ ቁጥርም በፖለቲካ ዝግጅትም በወታደራዊ ዝግጅትም የምትመለከቱት ነገር የለም አብይ ግን ቀድሞ ከኢሳያስ ጋር ያደረገው ስምምነት ከጎንደር እስኳዶቹ ጋር ያደረገው ስምምነት የሌሎችን ለማሰማራት ያደረገው ነገር ከጦርነቱ በፊት ዲዛይን ያደረጋቸው ነገሮች በሙሉ ያን ሁሉ ስራ እየሰራ እነሱ ግን ስራ የሰሩበት ሁኔታ እንደሌለን ነው ያየሁት ይሄ አንደኛ ጉዳይ ነው አንድ ከየሁት ውስጥ ማለት ነው ሁለተኛ ግን ብዙ ጊዜ ሲነገር የነበረ እና ይፋ ይደረግ ብዬ እኔም ስጠይቅ የነበረው በእርግጥም የትግራይ ኃይሎች ሰሜን ህዝን አስቀድመው ማጥቃታቸውን ያየሰው ሁለት ሶስት ቦታዎች ያነሳል ምናልባት በዛ ወገን ላለው እንደ በትርም ሊጠቀምበት የሚችል ነገር ነው እንግዲህ ትሪገሪንግ ኢፌክት ሊሆን ይችላል ትሪገሪንግ ነው ማለ ከዛ በፊት የነበሩ የጦርነት ዝግጅቶች ነበሩ ነገር ግን ቲንክ ድምዳሜ ያገኘ ይመስለኛል የትግራይ ኃይሎች ሰሜን ዝን አስቀድመው አጥቅተዋል አጥቅተዋል አንድ ጀነራልም ሲያናግር ያየ ሰው ባና ጠቃ ኖሮ ምን ሊገጥመን ይችል ነበር ብሎ ሁለት ሴናሪዎች አንስቶለታል እዛ መጽሐፍ ላይ አንብ ሰው ለአንጠልጥለው እና እንግዲህ አስቀድመው ያጠቁበት ሁኔታን እንመለከታለን እዛ ሁለተኛው የተንጠለጠረ ታሪክ የመሰለኝ እሱ ነው ሁለተኛ ሶስተኛ በመሃላቸው የነበሩ ጭቅጭቆች በጁንታና በአንጃ በምናምን መካከል ጁንታ ማለት እነ ጽዮን ናቸው በአንጃዎቹ የሚባሉት እነ ጀነራል ጻድቃን ያኔ በ9ጠናሶስቱ ኢትዮ ጦርነት የወጡት ወይም የተባረሩት ወይም ራሳቸው ሪዛይን ያደረጉት በእነሱ መካከል ያሉ ጭቅጭቆችንም እናያለን እዛ ሳት የሆነ ጦርነት ውስጥ እንግዲህ ያ ታሪክ የራሱ የሆነ የራሱ የሆነ ግለሰባዊ ይዘት አለው ድርጅታዊ ይዘት አለው የሚለውን ነገር እዚህ በግለሰብ ደረጃ አሉ በተለይ የጀነራል ጻድቃን ሚና በጣም ጎልቶ ነው የሚነሳው እዚህ ላይ የጦርነቱም አካባቢዎች ላይ የጀነራል ጻድቃንና እና የደብረፅዮን ግንኙነቶች ይነሳሉ ደብረፅዮን እና ተብሎ ከነጌታቸው ጌታቸው ረዳ ጌታቸው አሰፋ ምናምንጋ ጸብ እንደገጠሙ እዛው አፍላ ጦርነት ውስጥ እና አስር ቀን ግምገማ እንደተቀመጡ ያሳያል ዞሮ ዞሮ እዛ ውስጥም ሆነው ነባሪዋት ፖሊስ ቢሮ እና የአንጃዎቹ የሚባሉት መካከል ኮንፍሊክቶች እንዳሉ የምናይበት ነው እና ስቲል ይሄ ነገር ደግሞ ሲወርድ ሲዋረድ ዛሬም ድረስ የምንሰማቸው ነገሮች አሉ ያንን ነገር ያጠሩትም አይመስለኝም ይሄ በዛ ደረጃ የምናያ ነው ዞሮ ዞሮ ግን የትግራይ ጦርነት ራሱን ችሎ በፓርት በፓርት ሌሰንም ለመውሰድ አንድ ሁለት ሰብሎ መታየት ያለበት ይመስለኛል ለዛሬው ግን ከዚህ በላይ ባሌ ደስ እንደውም ዲቴይል ሄድኩት አፌክት ካደረገው ይቅርታ ጠይቃለው መጽሐፉን አፌክት ካደረገው ግን ብዙ አፌክት ያደረገዋል ብዬ አላስብም በጣም ትልቅ ጽሁፍ ነው እንደዚህ አይነት ጽሁፎች ቢወጡ ይበረታታል ይበረታ በጣም ነው ማበረታታው እና ታሪክም ሆኖ ይቀመጣሉ በተቻለ መጠን ግን የእኔ ሪኮማንዴሽን በተለይ ከሆነ ጊዜ በኋላ የወሰድኩት ሰን ፐርሰናል የሆኑ ቤተሰባዊ ጉዳዮች ወይ እንደዚህ አይነት ነገሮች ላይ ትንሽ ቀነስ ማድረግ ይጠቅማል ብዬ አስባለሁ። አንዳንዴ ለፖለቲከኞቹ ስንል የምንጽፈው ነገር ቤተሰብ ጋር ሄዶ የሚፈጥረው ችግር ይኖራል እና ይሄ ከሆነ ጊዜያቶች በኋላ ነው ሪያላይዝ የምናደረገው ያን ነገር መጠንቀቅ ያስፈልጋል አንድ ጊዜ ጋሽ ሉላይ ከመሞቷቸው በፊት ያው አልፎ አልፎ አገኛቸዋለሁ በተለይ ምሳ ወይ የሆነ ነገር እና ቤታችንም አቅራቢያ ነበረ እኔም እዛው አካባቢ ነበር ምኖሮ እና አንድ ጥያቄ አንድ ጊዜ ያስታውሳለው አጥፍቶ መጥፋት የሚለው መጽሐፍ እና ሌሎች መጽሐፎችም አለውእና እንደው አቶ በጣም ትልቅ ሰው ነው እንደምታቆት ጋሽሙር ጌታ የተለያየ አመለካከት ሊኖር ይችላል ግን በጽፈት በምናምን ውስጥ ግዙፍ የሆነ ሰው ነው የፕሬስ ሀላፊም የነበረ ነው እና እንደው የሚቆጭህ ነገር እንደው ባላደርገው ኖሮ በመጽሐፍ ውስጥ ቢካውስ እኔ በመጽሐፍ ውስጥ ባላደርገው ኖሮ ብለ የምታስበው ነገር ምንድን ነው አልኩት እና አንድ ነገር ያነሳልኝ ምንድን ነው ይሄ አጥፍቶ መጥፋት የሚባለው መጽሐፍ ላይ ስለ ኮሎኔል መንግስቱ ፐርሶናሊቲ የሄድኩበት ርቀት ተገቢ ነው ብያላምንም እሱ ይጸጽተኛል አንዱ ማለት ምንም የሚጠቅመው ነገር አልነበረም ለምሳሌ አስተዳደጉ አወላለዱ የኮሎኔል መንግስቱ ባለቤቱ የት እንደነበር በጣም ማለት ታሪኩ በጣም የሚያስደነግጥ ነው እዛ ውስጥ ያለው የኮረል መንግስቱ እንዴት ተወለደ እንዴት አደገ ማን ነው የወለደው ምናምን አባቱ ማን ወዘተብላ ወዘተ ብላ የሚል ጥያቄዎች ልታነሱ ያደርጋቸዋል እዛ ውስጥ ከዛ ቀጥሎ ደግሞ ከከለሩ ጋር ተያይዞ ከአጭርነቱ ጋር ተያይዞ የኢንፌሪሪቲ ኮምፕሌክስ እንዴት ዴቨሎፕ እንዳደረገ በዚህ ምክንያት የመጡ ነገሮች ሶ መልኩ ቁመቱ አስተዳደጉ ወዘተ ነገር ወስዳችሁ የዛ ድምር ውጤት የኢንፌሪሪቲ ኮምፕሌክሱ እንዴት እንዳመጣ መሪ ስለሆነ ሊገባ ይችላል ግን ምንድን ያለኝ አሁን ብሆን ያን ነገር አላደርገውም ነበር ቢካስ ፖለቲካሊ እንትንም ነው ማለት ብዙ ነገሮችን አፌክት ያደረጋል ከፖለቲካው ባሻገርም ማለ ማለት ነው እና አንዳንዴ እንደዚ አይነት ነገሮች መጠንቀቅ ለምሳሌ ያየሰው እንዴት እንዳየው አላቅም ግን የአብይ አህመድ ፊቱ በማዲያት መመታት ብዙ ለእኔ አስፈላጊ ታሪክ ነው ብዬ አላምን ፖለቲካሊ ማዲያት የሚል ተጽፏል ግን ሄደ ሄደን ስናየው መልኩ በማዲያት የተወረረ መሆኑን የሚያሳይ ነው ከአስተዳደግ ምናም ነገሮች አሉ ግን እሱ ነገሮች ሁለተኛ ሶስተኛ መጽሐፍ ሲጻፉ መስተካከል ያለባቸው ነገሮች ይመስለኛል እና ኢንጀነራል በጣም ጥሩ መጽሐፍ ነው እያንዳንዱ ታሪክ የታጨቀበት ነው እንግዲህ ሌላ ቨርሽን ኦፍ ስቶሪ በተለይ ከትግራይ ጦርነቱ ጋር አንዳንድ ሰዎች እንዳሉ ሰማ አለው ዘር ቨርሽን ፍ ስቶሪ እነሱም ጽሑፉን ጽፈው መጽሐፉን ጽፈው በዚህ መልኩ ውይይት ቢደረግ አንዱ ይጠቅማል ብዬ ነው ማስበው አድማይ ተመልካቾች ላይክ አርጉ ሰብስክራይብ አርጉ ሼር አርጉ የዛሬው ፕሮግራማችን ረዘም ተደርጎ ነው የተቀረበው በዚህ ይጠናቀቃል መልካም ቀን